ዛሬ በእናት ማዕድ እንግዲህ ሶስት እንቁላሎችን እና የተለያዩ ግብአቶችን ተጠቅመን በቀላሉ ለየት ያለ ቁርስ እንሰራለን አብረን ማለት ነው። እስቲ ወደ ስራ እንሄዳለን። እንደምትመለከቱት በዚህ መልኩ ሰርቻለሁኝ። እንደምትወዱት አስባለሁ። እዚህ ጋር እንደምትመለከቱት አሁን ልከትፌ ያዘጋጀሁት አለኝ። የነጭ ሽንኩርት አረንጓዴው ፓርት ክፍሉ ነው እና ነጭ ሽንኩርትም ቀይ ሽንኩርትም ሁለቱን ቀላቅዬ ነው አጋጣሚ የተጠቀምሁት። ስለዚህ የተለየ ቴስት ነው ያለው። እኔ ጣዕሙ በጣም ነው ደስ የሚለኝ እና ያው እንደምትመለከቱት አቅርብ ያለውኝ በፍሬውንም፣ ግን ይሄ ደግሞ የተለየ ጣዕም ስላገኘሁበት እኔ ወድጀዋለሁ። የግድ አይደለም። እንደዚሁም የሰላጣ ቅጠል ልጠቀማለሁ ማለት ነው። የሰላጣ ቅጠሌን በዚህ መልኩ ከትፌ ካዘጋጀው በኋላ ሁሉንም በአንድ ሳህን ለየብቻ ቁጭ ቁጭ አደርጋችኋለሁኝ። እዛ ሽንኩርቴን ደግሞ መጨረሻ ላይ ለመጠቀም እንዲመቸኝ በዚህ መልኩ በስሱ። እናንተ የግድ በዚህ እንትን ማለት የለባችሁም፣ በቢላዋ በስሱ መቁረጥ ትችላላችሁ ማለት ነው። እንደዚሁም አስፈላጊ ከሆነ ቲማቲም፣ ግን የቲማቲሙን ብዙም ባትጠቀሙ ጥሩ ነው፣ የማትወዱ ከሆነ እንጂ ቴስቱ በጣም ጥሩ ነው። እኔ ወድጀዋለሁ፣ ጨምር ያለሁኝ። ግን መጨረሻ ላይ ውሃ የመያዝ እንትን አለው። ይሄ ውስጡ መሀሉን ፓርቱን ወይም ይሄ ፍሬውን ብታወጡት ጥሩ ነው። እኔ ከከተፉት በኋላ ሳህን ላይ ካረፉ በኋላ መጨረሻ ልጨምር ስል ነው አስታውሽ ያወጣሁት እና እሱን አውጡት። ፍሬውን ወይም የፈሳሹን ፓርት ካላወጣችሁት ውሃ የመያዝ ነገር አለው። ውሃ ይይዛል መጨረሻ ላይ ስንጋግርና አዘጋ አሳያችኋለሁ። እና እሱን አውጥታችሁ ተጠቀሙት። ኖርማል እንደ ሽንኩርት ማለት ነው። እንዲሁም ካሮቴ እንደዚሁ በስሱ በዚህ መልኩ አዘጋጃለሁኝ። ነጭ ሽንኩርት እጠቀማለሁ። እዛ በኋላ ያው ሶስት እንቁላል ግብአት ይኖረናል። አሁን ግብአቶቹን እንጨርሳለን ማለት ነው። እንዳያችሁት ሶስት የአበሻ እንቁላል ሳይሆን ይሄ የፈረንጁ የውሃ ፓርቱ ወይም የፕሮቲን ፓርቱ ነጩ ክፍል በዛ ስለሚል ብዙ ጊዜ የፈረንጆቹም ለእንደዚህ አይነት ዝግጅቶች ወይም እንዲህ አይነት ነገሮች ስናዘጋጅ ብንጠቀም አሪፍ ነው። እዚህ ጋር አሁን ነጭ ሽንኩርቴን ጨምራለሁ። አብሬን የማዋህደው እኔ እንቁላሉ ላይ ማለት ነው። አሁን ትንሽ ቁንዶ በርበሬ ወይም ኮሮሪማ ያላችሁን መጠቀም ትችላላችሁ። እንዲሁም ትንሽ ጨው ከጨማመርን በኋላ በደንብ እንመተዋለን ማለት ነው። በደንብ ካዋህድነው በኋላ እንግዲህ ትንሽ ቁጭ እናደርገዋለን ማለት ነው። እንግዲህ በዚህ መልኩ ይህን ካዋህድኩት በኋላ ትንሽ አቸቶ ጨምራለሁኝ። እኔ ሎሚም ካላችሁ ሎሚ መጨመር ትችላላችሁ። እኔ ግን አቸቶ ነው የምጨምረው። በብዛት የእንቁላል ጥሬው ሽታው በጣም ከባድ ነው እና እሱን ለማጥፋት በጣም ፍቱን ነው። ስለዚህ ምንም እንቁላል ራሱ የሚሸት ሽታ የለውም፣ ጣዕሙን ብቻ ነው የምታገኙት። እና ልጄ ሽታውን በጣም ነው የሚከብደው። ለዛ ነው በቃ ምን ልጠቀም ብዬ ይሄኛውን መጠቀም የጀመርኩት ማለት ነው። በዚህ መልኩ ካሮታችንን የጋለ መጥበሻ ላይ ትንሽ ዘይት ቀብተን ከደረደርን በኋላ ከዛ በኋላ እንቁላላችንን አፍስሰን በዚህ መልኩ በደንብ እናዳርሰዋለን ማለት ነው። ሁሉንም ካሮቶች ንክር ማድረግ አለብን። እንደምትመለከቱት እሳቱን ቀነስ ማድረግ አለብን። በጣም ነው የሚያቃጥለው። ግብአቶቻችንን ሳንጨምር ግብአቶቹን ሳንጨርስ ነው የሚያቃጥልብንና ቀስ አድርገን በዝቅተኛ እሳት መጠቀም ነው ማለት ነው ያለብን። እንደምትመለከቱት ከላይ የከታተፏቸውን አረንጓዴ ነገሮች ጨማምራለሁ። ሽንኩርቱን በዚህ መልኩ እጠቀማለሁ ማለት ነው። ሽንኩርቴን እንደዚህ ከተጠቀምሁኝ በኋላ የቀረኝን ግብአቶች ሁሉንም እንደገና ደረድራቸዋለሁ ማለት ነው። በጣም ልዩ የሆነ ቴስት ነው እኔ ያገኘሁበት በእውነት። ቀላል ነው፣ ለየት ያለም መንገድ መጠቀም። አንዳንዴ ያው ግብአቶቹ ሁሉንም በተለያየ መልኩ መስራት የምንችልበት ነገር ነው። ግን እንዳያችሁት ሁሉንም ጭምርምር አድርጌ ጨርሼ ከዚህ በኋላ ትንሽ እሳቴን ጨመር አድርጌ አበስለዋለሁ ማለት ነው። አሁን ደርሷል።
እንዳያችሁት እንግዲህ 3 እንቆላል ነው የተጠቀምሁት። በዚህ መልኩ እንደዚህ ቀስ አድርጌ እንደዚህ ካደረግን በኋላ ገለብጠውና ደሞ ተመልሰን እስቲ እናየዋለን ከጀርባው ምን አይነት ከለር እንዳለው። ይኸውላችሁ ካሮቱ ነው ከስር የነበረው። ካሮቱን ያደረኩት ከስር ያው እሳት ይችላል ብዙ ጊዜ ከሌሎች ግብአቶች ካሮቱ እሳት ይችላል እሳትም ይፈልጋልና በስሎ የተለየ ከለርም ይዟል። እንዳያችሁ ካሮቱን ከስር ማረጌ እንደዚሁም ደሞ ለመብሰልም የተለየ እንትን የተጥሩ አማራጭ እንደዚህ መንገድ ማጠቀም ነው ብዬ በዚህ መልኩ ሰርቻለሁ። እንግዲህ ከወደዳችሁት ላይክ አድርጉ። ስለምትመለከቱኝ ስለምትሰጡኝ ጊዜ እንደዚሁ በጣም ነው ማመሰግነው። እኔ እንግዲህ በዚህ መልኩ አዘጋጅቼ እንቁላል በአትክልት ብየዋለሁ። እናንተም ስም አውጡለት የእንቁላል ፒዛ ብየዋለሁ ማለት ነው። ካልሆነ ደግሞ እንዴ ይሄ የፒዛን ግብአት አያሟላም የምትሉ ከሆነ እንግዲህ ሌላ ስም አውጡለት። ለማንኛውም እኔ በዚህ መልኩ ተጠቅሜያለሁኝ። እንደዚህ ተመግበነዋል፣ በጣም ወደነዋል። እንደኛ እናንተም እንደምትወዱት ተስፋ አለኝ። ከዚህ በኋላ በቀረው ምግብ እስከምመጣ ሌላ ነገሮችን ሌሎችን ይዤ እስከመጣ ስለምትሰጡኝ ጊዜ በጣም ነው የማመሰግነው ውዶቼ። ደህና ሁኑልኝ።